እንደናችሁ ቅዱሳኖች ሁላችሁ ባላችሁ ቦታ የጌታ ሰላም ይብዛላችሁ እንግዲህ እኔ ወንድማችሁ አባይ እስራኤል ዳሳ ድጋሜ ጌታ ረድቶ እንግዲህ ወደፊታችን መጥቻለሁና ዛሬ መልካም ጊዜ ለሁላችሁ ይኖረናል ከእግዚአብሔር ቃል ሰማለና ኢየሱስ ጌታ ነው የዚህን ቦታ ያላችሁ ቅዱሳኖች መልካም የሆነው እግዚአብሔር ጊዜ እየሰጠ ማለት ነው አሮጌ አመት ሊያልቅ ነው አዲስ አመት እየመጣ ነው ያለው ከእንግዲህ በኋላ ማታ አመት በእኛ ላይ አይቆጥርም እኛ አመቱን እንቆጥራለን ጌታ መልካም ነው ብዙዎቻችሁ እንግዲህ ባላችሁ ቦታ እጅግ በጣም ለብዙ አመታት ከትላንትና ህይወት ሳትለወጡ ሳትቀየሩ በብዙ ሁኔታ የተከማችሁ ሰዎች አላችሁና ዛሬ ከዚህ ቃል በኋላ ጸልይላችኋለሁ ሁሉ ያማረ ይሆናል አሁን የማነበው ቦታ የማርቆስ ወንጌል ምዕራፍ 16 ያለው ቃል ነው ማነበው ከቁጥር 16 እዛ ቦታ እንዲህ ይላል ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል ያመኑትን እነዚህ ምልክቶች ይከተላቸዋል በስሜ አጋንንትን ያወጣሉ በአዲስ ቋንቋ ይናገራሉ እባቦችን ይይዛሉ የሚገልን ነገር ቢጠጡ አይጎዷቸውም እጃቸውን በደዌዎች ላይ ይጭናሉ እነርሱም ይድናሉ ሃሌሉያ ታላሲነ ያመነ ይላል ያመነ በማ ኢየሱስ ክርስቶስ ጌታ እንደሆነ ያመነ ሁሉ ይድናል ያላመነ ግን ይፈረድበታል ያመነ የተጠመቀ ሁሉ ይድናል ያላመነ ግን ካለ በኋላ ያመኑትን ብሏል ያመኑትን እነዚህ ምልክቶች ይከተላቸዋል በስሜ አጋንንትን ያወጣሉ በአዲስ ቋንቋ ይናገራሉ ሃሌሉያ ስለዚህ በብዙ ሁኔታ በጥሩና በጥሩ ሁኔታ በጌታ ቤት የቆያችሁ ያመናችሁ አንተ ጌታን ያላችሁ የትም ቦታ ላይ ሰዎች ስሙኝ እኔ ዛሬ መጸለይ ፈልጋለሁ ካሁን በኋላ ብዙ ሰዎች ባንተ እጅ ይፈወሳሉ ብዙ ሰዎች ባንተ እጅ ይድናሉ አጋንንት ታወጣላችሁ ቤታችሁ ላይ ሞትና ሐዘን አይሆንም ቃሉ እኮ ያለው አፖስትል አይልም ፓስተር አይልም ነቢይ አይልም ዘማሪ አይልም ያመኑትን ብሏል ቢያንስ አንተ በጌታ አምናሃል ደግሞ ቃሉ እንዲህ ይላል በጎቼ ድምጽን ብሏል በጎቼ ድምጽን ይሰማሉ ብሏል ካሁን በኋላ ዛሬ ነው መጸልየው ማነው ለብዙዎቻችሁ መንፈሳዊ ህይወታችሁ እንዲቀየር ታሪካችሁ እንዲለወጥ ቤታችሁ ሙሉ እንዲሆን ዛሬ መጸልየ ፈልጋለሁ ስለዚህ ያመኑትን እነዚህ ምልክቶች ይከተላቸው ብሎ ማነው ሌላ ጉዳይ ላይ ተቀመጠው ሌላ ጉዳይ አይደለም ሞት አይደለም ሐዘን አይደለም ትካዜ አይደለም ዘረኝነትም አይደለም በሽታም አይደለም ሌላ ጉዳይ ይከተላችሁ ሞት አይከተላችሁ ጨለማ አይከተላችሁ ከእንግዲህ በኋላ የትም ቦታ ገባ በእጆቻችሁ ሰዎች ይፈወሳሉ የትም ቦታ ገባ ደሞ ትወርሳለ እንደ ቃሉ ትወጣለ ነገ ሁሉ የበራ ይሆናል ክፋት አያገኛችሁ ማንን ያመነ ኢየሱስን ያመነ ሌላ ቦታ ስናይ አንደኛ ቆሮንቶስ ምዕራፍ 16 ላይ ስናይ እንዲህ ይላል ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ማመን ካለብን በሌላ አይደለም ሌላ አምላክ የለም ሰው ሁሉ እንዲድን የተሰጠን ስም አንድ ብቻ ነው እሱም ኢየሱስ ነው ስለዚህ በሱ ካመንክ በማ በኢየሱስ ካመንክ ለኛ ለሁላችን መሪ የሚሆነው ቃል ነው ሽማግሌ ስላወራ አይደለም የሆነ ሰዎች ስላወራ አይደለም እንደ ቃልኛ እንወጣለን ማንን ያመነ ኢየሱስን ያመነ ሰው እንደ ቃል የወጣ ሰው ምልክት ይከተላቸዋል የምን ምልክት የሞተ ይነሳል የምን ምልክት ያጣውሉ ያገኛል የምን ምልክት መርገም ሀዘመት ላይ አይሆንም የውታቃላች በአዲስ ግዛን ሁሉ ያገለግላል በአዲስ ግዛን ሁሉ ጌታን ያመልካል ስለዚህ እናንተ ቅዱሳኖች ብቻ ጌታን ካመናችሁ እሱም የምትከተሉ ከሆነ እሱም የምትሰሙ ከሆነ እሱም የምትወዱ ከሆነ ይሄ ጉዳይ ያገኛችኋል ቦታው ይደግማለሁ ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ብዙዎቻችን እንዲህ እናስባለን ስራ ሰርተን ትምህርት ተምረን አግብተን ወልደን
በነገው ሁሉ ፍሪያማ መሆን ካቃተን ብዙዎቻችን የምናስበው አንድ ነገር አለ። ማን ያቃል በእኛ ቤት ውስጥ ከአባት የመጣ መርገም አለ ይላሉ። አንዳንድ ሰዎች ይላሉ እንዴ ይላሉ ከእናታችን የመጣ መርገም ይላሉ። እኔ ግን ሳስበው ለብዙዎቻችን ማለት ነው ከአባት የመጣ መርገም አይደለም ከእናት የመጣ መርገም አይደለም። በብዙ ቦታ ብዙ ሰዎች ጸልዩልሃል ጸልዩልሻል በብዙ ሁኔታ ከዛ ተነሳ ሳስበው ያባትም የእናት መርገም የለባቸው ካለም ዛሬ ቃላውታለሁ የተኛው መርገም ይሰበር። እኔ ሳስበው የብዙዎቻችን ሲቀት ማጣት ደስታ ማጣት አራፍት ማጣት ድምር ውጤት ሳይሆን የእናትና ያባት መርገም ሳይሆን ኢየሱስን ዓለማውት መርገም አለብን። ኢየሱስን ዓለማውት እሱ ማንወድ ከሆነ እሱ ማንከተል ከሆነ ፍሬማ አንሆንም። በልተን ጠተን አገብተን ወልደን ከተማ ቀይደን የቱ ቦታ ገብተን ማነው ሰላም አይገኝም አራፍት አይገኝም ደስታ አይገኝም። የሰላም ምንጭ እሱ ነው የደስታ ምንጭ እሱ ነው የኃይል ምንጭ እሱ ነው የክብር ምንጭ እሱ ነው። ቅድም ብያቸዋለሁ የማይወድ ብኖር ነው ያለው ምን ይሁን የተረገመ ነው ያለው። እኛ ጌታ ምን ነው ደማ ነው አገር ሁሉ መልካም ከሆነ ነገ ሁሉ ሰላም ከሆነ አይተን በቃ የነገ ጉዳይ ሁሉ ሰላም ነው ስለዚህ እወዳለሁ ብለን ደሞ አንድ ጊዜ ደሞ አንድ ደሞ ካልተመቸም ነው በቃ አሁን ጥሩ አይደለም በቃ አልወድም ምን ነው ጉዳይ አይደለም። በምድር ላይ ሰው ተብሎ ተፈጠረ ማንንም ሰው ማነው አንድ መስፈርት የግድ አለ ያ ምንድነው ኢየሱስን የመውደድ ግዴታ አለበት። ያለዚያ የተረገምክ ነው የምትሆነው ያለው ቃሉ ነው የማይወድ ቢኖር የተረገመ ይሁን ነው። ህፃን ልጅ ቁርስ ካገኘ ይስቃል ቁርስ ካላገኘ ያለቅሳል ቁርስ ካገኘ ይወዳል ይላል ቁርስ ካላገኘ አልወድም ይላል። እኛ ሁላችን ልጅ መሆን የለብንም በአይምሮ ልጅ መሆን የለብንም በክርስትና ልጅ መሆን የለብንም አይምሮችን ያደገ መሆን አለበት። ኢየሱስ ማለት የጴንጤዎች አምላክ ብቻ አይደለም የአንድ ሰው አይደለም የአንድ ከተማ አይደለም የአንድ ሀገር አይደለም እሱ የምድር ሁሉ ጌታ ነው። ቢገባም ባይገባም ማነው ያለው እሱ ብቻ ነው። ስለዚህ መከተል ካለብን ሌላ አይደለም ሌላ አምላክ የለም ሌላ ጌታ የለም ሌላ ማረፊያ የለም ሌላ ሰላም የለም ሌላ ሲከት የለም እሱ ነው መከተል ያለብን እሱ ነው መውደድ ያለብን። ኢየሱስ ጌታ ነው። አንተ እሱን የምትወድ ከሆነ ማነው ሁኔታዎች አሉ። እኛ ሁላችን በዚህ ምድር ማነው ሰዎች ለሰዎች ራሱ ማነው የምናሳየው ጉዳይ አለ። ምን ወደው ሰው ካገኘን ማታ እኔ አንድ ሰው ይወዳል ብዬ የሚገልጸው መቼ ነው? ጧት ስልክ ደውዬ ማታ ስልክ ደውዬ ቁርስ በላ ምሳ በላ ልጆች እንዴ ነው ህይወት እንዴ ነው ብዬ ጠይቄው ነው ሳገኘው ደው ማነው እቅፍ አድርገ ወንድሜ እንዴት ነህ ሻይ ቡና እንበል ይሄ ሲኖር ነው ፍቅር የምንገልጸው እኛ ሰዎች ራሱ ማለት ነው። አንድ ላይ እስካለን ድረስ አንዱ አንዱን ጠይቆ አንዱ አንዱን አግኝቶ አንዱ አንዱ አሳልፎ እንደዛ ሲሆን ነው ይወዳል የሚም ነው ኢየሱስ ጌታ ነው። አሁን ደግሞ ብዙዎቻችን ማነው በልባችን የሆነ ሰው እየጠላ ይወዳለሁ ብለን መሾት እንችላለን። አሁን በመጣው በአማርኛ በቃ ዝም ብለን ማለት ነው ውስጣችን አስቀምጠን በቃ እኔ ያለ አንተ በጣም ሆነ ሞዲ እንደምና ያለ ማነው ወደ ገደል እናስገባለን። ሰው ይሸወዳል ጌታ ግን አይሸወድም። አሁን የትም ቦታ ያላችሁ ቅዱሳኖች እሺ ጌታ የሚወድ ማን ነው ብዬ ጥያቄ ባነሳ ብዙዎቻችሁ እጅ ታነሳላችሁ እንዴ እሱማ እንዴት ነው ማለት ብላችሁ ማነው። ስለዚህ እኛ ኢየሱስ የምንወድ ከሆነ እንዴት ነው እኛ ማወቅ የምንችለው ሰው ማወቅ የምንችለው እንዴት ነው? ቅድም ብያቸዋለሁ ሰዎችን እኛ መሸወድ እንችላለን የውስጣችን በውስጣችን አስቀምጠን አፍቻ አውርተን ማለት ነው መጥፎ ያሰበን ጥሩ ሰው እኛ መሆን እንችላለን ለይታ ማለት ነው። ሰው ይሸወዳል ጌታ ግን አይሸወድም። አሁን ዝም ብለን ክፋት እየሰራ መጥፎ ስራ እየሰራ እዛም እዚህም እየተገኘ ማለት ነው ይወዳደው ብንል ማለት ነው ማይቢ ጌታ አይሸወድም። ስለዚህ እሱ የምትወዱ ከሆነ ከሷ ከሆናችሁ ማለት ነው የተኛው መርገም አያገኛችሁ እንዳልኳችሁ ማለት ነው የእናትና የአባት መርገም የለበም። ኢየሱስን ያለመውደድ መርገም አለበት። ያው ሁላችሁ እንደምታውቁ ማለት ነው አንዳንዴ ሽማግሌዎች ይሳደባሉ ሰዎች ይሳደባሉ እንትና ይሳደባሉ። የምናመልከው አምላክ እግዚአብሔር ከፈለገ ማለት ነው የነሱን ስድም የነሱን መርገም ወደ ህይወቱ ነው የሚቀይረው ወደ በረከት ይቀይራል ወደ በረከት። ይሄ ሰውዬ ይሞት ተብሎ እስካሁን በህይወት አለ ወይስ ከሚባል ድረስ የሰዎች መርገም ወደ በረከት የሱን ግን ማን ይቀይራል? እሱን ካልወደደን ለሱ ካልተገዛን እሱን ካልሰማን ከሱ ካልወጣን ትዛዙን ካላከበረን ጌታ መልካም ነው። በዮርዳኖስ ጓዳር በጥንቀት ቦታ ላይ ኢየሱስ ያለ ራሱ እግዚአብሔር እንደነ ያለው የሚወልደው የሚወደው ልጅ ይሄ ነው አለ።
yemmi waldo yemmi waddo lije yihino kale bola esu simutale amlak indone ikna enya artatanam be komite aidelem sibsa bota aidelem ya hager merim aidelem erasu egzebir no una seto mamblo yemmi waddo lije yihino yalo kezas esu simon yalo demo suke meta bola beza zoro meta na ndi ale ber lay komo ene ber nañ ale ene ber nañ ale ይህም ብቻ አይደለም በሌላ በኩል ስናይ ማን ነው በእኔ በቀር ነው ያለው በእኔ በቀር ወደ አብ ነው ያለው ሁላችን ጌታ የምንከተል ከሆነ ጌታ የምንወድ ከሆነ በር እሱ ከሆነ መግቢያ እሱ ከሆነ ያለ እሱ ማለፍ ማይቻል ከሆነ ማን ነው ሁላችን እሱ መከተል አለብን በሩ እኔ ነኝ ያለው ኢየሱስ ጌታ ነው ስለዚህ እናንተ ቅዱሳኖች እራሱ እግዚአብሔር የሚወደው ልጄ ይህ ነው እሱ ስሙ ካለ ኢየሱስ በዚህ ምድር ያለ ትምህርት ያስተምር ነበርና ቁጭ ብሎ ሲማሩ የነበሩ ነበሩ ኢየሱስ ተከታዮች አንድ ቀን እንዲህ አለ እጃነሱና እንዲህ አለ እኛ ያንተ ሰዎች መሆናችን አለ እኛ ያንተ ሰዎች መሆናችን መታወቂያችን ምንድነው መለያችን ምንድነው አህዛቦች እነዚያ ሰዎች አንተ የማያውቁ አንተ የማይከተሉ እነዚያ ሰዎች እኛ እነዚህ አይቶ በምንድነው ሊያውቁ የሚችሉ ብለው ጠየቁት እነሱ ያሰቡ አንድ ነገር አለ ያሰቡ ምንድነው ትንቢት የሚናገር አጋንንት የሚያወጣ ቃል የሚሰብክ ያለውን የሚሰጥ ያሰቡ እንደዛ ነበር ከዛ ጥያቄን ከሰማ በኋላ ኢየሱስ እንዲህ አለ የነ ሰዎች መሆናችሁ ነው ማወቅ የምትችለው አዎ እሺ አደገኛ ሰባኪ አይደለም ማለ የነ ሶሎሞን ሰባኪ መሆን አይጠበቅብኝ ማለ ዘማሪ መሆንም አይደለም ማለ ነቢ መሆንም አይደለም ማለ ያለን ጉዳይ ሁሉ ለዲያ መጻፍም አይደለም ማለ የነሰ ወጭ መሆን ከፈለጋችሁ አለ እርስ በርስ ብትዋደዱ አለ መስፈርቱ ይሄ ነው አለ አንዳችሁ ከአንዳችሁ ጋር ብትዋደዱ በአጠገብ ያለው ወንድምን ብትወድ በአጠገብ ያለው አባትን ብትወድ እንደዛ ከሆነ የነሰ ወጭ ናቸው የኔ ለመሆን ከፈለጋችሁ መስፈርቱ አንድና አንድ ፍቅር ነው አለ ያለ ፍቅር እኔ ማንንም አያይ ያለ ፍቅር ማንንም በለዚህ ይቁና አያገኝም ፍቅር አስፈልጋቸዋል ኢየሱስ ጌታ ነው አሁን እሱ የምለው ፍቅር እንዴት ነው እኛ የምለው ደግሞ የኛ ፍቅር እንዴት ነው እኛ ብዙዎቻችን ሰው እንወዳለን ምንወደው ሰው አለ በአጠገባችን ያሉ ሰዎች አሉ ወንድም እህት እናት አባት አጎት አያት አክስት ከጥሎ አንድ ላይ ተማረ አንድ ላይ ያገለገለ አንድ ስታፍ የሆነ አማራ ኮነ አማራ ኦሮሞ ኮነ ኦሮሞን ወላይታ ኮነ ወላይታን ይሄ አይደለም እኔ የማወራው ፍቅር ይሄ ማንም ያደርጋል አይዛቦች ያደርጋሉ አሁን የማራው ደም ነው አንተ የሚወድ ሰው አይደለም የበላ አይደለም የጠጣ አይደለም ያደረ አይደለም የተማረ አይደለም የዋለ አይደለም ጌታ የሚለው እሱ የሚለው ፍቅር የተኛ ነው የሚያሳድድህን የሚጠላህን ጉርጓድ የሚቆፈር ክፋት የሚቆፈር እንዶ ካላጠፈው የሚል ከሳሹም ስታገኝ አብላ ስታገኝ እቅፍ አድርግ በፍቅር ግዛ ያውላችሁ ሰይጣን በሚድር ለሁሉ ይችላል ሁሉ ይችላል ሰይጣን ግን ፍቅር አይችልም ፍቅር ኢየሱስ ነውና አንዳንዴ በጉባኤ ያይተን እናቃለን አንዳንዱ ሰው ቆሞ ሊሳን ይናገር ሊሳን ለይተን ማወቅ ካልቻለን ጸጋው ካልተሰጠ ማን ነው ቆሞ ሰውየስ ሊሳን ሲያወራ የማያውቅ ሰው እንዲህ ይላል ዋ ይሄማ እግዚአብሔር ሰው ነው ይላል የማያቋርጥ ሊሳን ይናገራል አጋንንት ከፈለገ ሊሳን ይናገራል ይህም ብቻ አይደለም አጋንንት ትንቢት ይናገራል አጋንንት ትንቢት ይናገራል አይቼ ያውቃለሁ ሰምቼ ያውቃለሁ ትንቢት እንዲህ ነው የምናገረው አንዳንዴ ስናወጣ አጋንንት በጌታ በኢየሱስ ጩና ውጣ ሲባል እንዲህ ይላል እኔ ከወጣው ይላል ይሄ ሰው ከነገ ጀምሮ ነቢ ነው የሚሆነው ይላል ይሄ ሰው ነቢ ነው የሚሆነው እቺ ልጅ ዘማሪ ትሆናለች እኔ ከወጣው ይላል ማቶልድ ሴትዮ ከሆነች ደግሞ እንዲህ ይላል እኔ ከወጣው እቺ ሴትዮ ሶስት ወልዳለች አራት ወልዳለች ትንቢት ስናገር ስለዚህ ትንቢት መናገር መስፈርት አይደለም ሊሳን መናገር መስፈርት አይደለም የኛ ጉዳይ ማለት ነው መስፈርቱ ምንድነው ፍቅር ነው ለዛም ነው እርስ በርስ ብትዋደዱ የኔ ሰዎች መሆናችሁ ነው ያለው ሃሌሉያ ይሄም ብቻ አይደለም ፍቅር ያን ትልቁ ነገር ይወዳለ ምትልቆ ነው ማለት ነው የራሱ መስፈርት አለ ፍቅር
fikir yapılacak. Ani ya fikir itaat gelsal. Çernedim ya derken, fikir aykenam, ayım mekam. Yemmeye gebon ay derken, yarasım ayfellikim. İmkan yasak orto, yarasım ayfellikim. Ayıp besacım, bedelle ikotrum. İstiyamen, befisum ana. Ante indi arge, indi arge, indi adırge, indi adırge, indi adırge bro, kisse ayvazam. Ayıp besacım. Ayın nadedim, tasfa ayıkortum. Bu hulu ibarettal. Ama zaten sayılım. Kesi de sayılım. Selezi kudusan uç. Enya yegzebet soğuk muğun açın. Mesfert muğun yerlebet güde binur. Asra amist amet haya amet arba amet begeyta bit mokoyet açın edelim. Tak araçı gita bayır. Ande sevsu askerme indi araçın. Alak açın mali. Indi. Enya bantel simsin takan kaudutun. Sinti botanya nezi adırgın. Alak açın mal. Mekoyeti mesfet edildi. Beza ikerim. Beza iddesetim. Eşim müfellik o mündi no. Fikir. And so kristiyanı kone. And tasfa. Ulet. Fikir. Sos dünya eminet. E sosu bante metayet alebet. Kezi hullu kimi belto fikir no. Selezi. Elatihin. Yemmiya sadedin. Kifu yemmiya sivun. Metfosu vachin çemmel. Yıkırta yemmiya so getan mahoga içilin. Bahata gibi yerli gündemi mitkası kone, getan atakın. Koca ile ölçüler, maybi 15 amet, 20 amet. Dini yıkar al. Lenya, ehe no menge daçın. Hivot açın ehe no. Minni ketero kaal bitçano. Soya gile misemo, getan yan misemo. Selezi, ennante ye gzeber sevuç. İndeza kone açu, unetim yanmen açu gzeberin tayarlı açu. Tiggen enye alı açu. Sevkaçu atkerum, zemraçu atkerum. Rotaço atkerun. İndeza kone ma kedim bir açı alo. Yammenutun innezi melekito çikketel açı al. Nisu konk, fikir kalle. Kristiyan konk. Getan mitodu kone. Gana apostol saati bar, saati keba. Nebi saati bar, zemari saati bayin. Kristiyan konş. İndek alu kammenş. Kenege cemro indi yuhonan. Yammenutun innezi melekito çikketel açı al. Besimi aganitin yahut alo. Bağdız konkua, inagar alo. Beyteynye beştenye alay. Ejitken alay. So hulu yifakosal. Leyla so yemmik gel gudu ante bitte tarasu. Bantela isaram. Aygo de ha. Zabe indik alu yadar gal. Ene kezge te ayzo. Yetim bota yer laçı kudusan oç. Maybe andan so oçin. Yahu laçı. Eziga e and geta bihon. So bihon. Geta so bihon. Hulese watch bitallo ya agre shimagilena geta fi so bikerdu indi blo eso yo indi adirgo indi adirgo indi adirgo indi adirgo indi adirrega blo sinager ya agre shimagile indi la keza bwala indet melane kifu sono ila bemeshag indi blo yastarikal bel ante sun bedelahal tru sa delem lika delem ante sun portal hedinna begru sir udekonya mindelo Lika edelim. Yılaş magliyon. Merkamu semto. Kifu ensarron soyere. Yiverdunna. Bel. Anteniza konek dina begur gurek ramindela. Geta kese maras geta rasu. Aha kale bu ara. Mina enso kifu sona. Kale bu ara. Suna beddele ağa. Suna gudda ağa. Madufo suna ağa. Bekka. Ante ki indi adırge. Ante rasi ede begur su gurek ila. Esu gortan. Esu kasan. Aha ante gudek. Mindin no ye gudde. Kale maha. የሚያደርጉትን አያቀምና እሄ ነው መስፈርቱ ለዛም ነው ድንጋይ ማነው ለመታ ለሁሉ ዋየሰጠ ነበር መልካም መስራት መልካም መሆን በደል እንኳን አይቆጥርም ነው ያለው ስለዚህ የትም ቦታ ሆናችሁ ማነው የሰው በሰዎች ላይ ነገር ይፈልጋችሁ ወዲህ ወዲህ ከመትሩ ማነው አንተ ክርስቲያን ኮንክ ስለሱ አንተ ንሳግባ እኔ በዚህ አጋጣሚ ከማንም ጋር ጉዳይ ያለ ሰዎች ካላችሁ እንትና ነው የበደለኝ እንትና ምቱ ሰዎች ካላችሁ ራሱ ስለሱ አንተ ንሳግባ በዛ ግዜ አንተ ክርስቲያን ነህ ኢየሱስ ጌታ ነው ፍቅር ያስፈልጋችኋል ከዚህ ጋር በተያዘ ሁላችሁ ባላችሁ ቦታ ላይ ዛሬ ደግሞ መጸለይ ፈልጋለሁ እስቲ እጃችሁን ከፍ አድርጉና እግዚአብሔር ሆይ ስሜ ይባረክ እኔ ልጅ በዛሬ ቀን በፊት ቆሚያለሁ እባክ የበደሉ ሰዎች ሁሉ ዛሬ ይቅር ብያለሁ አንተም ኃጢአትን ይቅር በለኝ በፊት አኑረኝ
ለአንተ እኖራለሁ አንተ ጌታ እንደሆንክ ያው በልቤ አምኛለሁ በአፌ መሰክራለሁ ስለአንተ በዓለም ጥግ አወራለሁ በጌታ በኢየሱስም አሜን በጌታ በኢየሱስም ታሪካችሁ ይቀየር ቤታችሁ ሙሉ ይሁን ቃሉ እንዲህ ይላል እናንተ ብቻ ጽድቅና መንግሥተ ሰማያትን ፈልጉ ሌላው ሁሉ ይጨመራል ቅድም ይያለው በሩ እኔ ነኝ ያለው አሁን ዛሬ እርቅ የምታደርጉ ክርስቶስ ጋር እርቅ የምታደርጉት ስለዚህ ከዚህ ማታ ጀምሮ የተኛው ጉዳይ ቢትዩን ልጅ ይሁን ስራ ይሁን ቤት ይሁን መኪና ይሁን ይሄ ሁሉ የምጨመር ነገር ነው ያው ካላውጣለሁ ሁሉ ያማረ ይሁን ይሄን ብቻ አይደለም የመንፈስ ቅዱስ ሙላት ትምት መናገር አጋንንትን ማውጣት የሞተ ማስነሳት እየጸጋ ሁሉ ይሰጣችሁ የጌታ ክን ባህል ያገኛችሁ ታሪክ ሁሉ ተቀየረ ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል ማመን አንድ በሱ ብቻ ነው ቁጥር አስፈልግም ከዛን ከዚህ ማይደለም የምድር ጌታ እሱ ብቻ ነው ስለዚህ አምላክ እግዚአብሔር አመን ተመላለስ ከሱ ጋር መልካም አድርግልሃል ቤቴ ሙሉ ይሆናል ጨለማ አይሆንም በዚህ አጋጣሚ እርግጠኛ ሆኜ እናገራለሁ ከቅርብ ቀን በኋላ በሰዎችን ተወርሳለ ከተማውን ተወርሳለ ቤታችሁ ባዶ አይሆንም ሞትና ሀዘን አያገኛችሁ ሁሉ ሆሮላችኋል በጌታ በኢየሱስም ድንቁ ኢየሱስ ድንቅ ያደርጋል ሻሎም ይወዳችኋል